ሰላም የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን ወገኖቻችን፣ በዛሬው መርሃ ግብራችን በወቅታዊ የሀገራችን ሁኔታ ላይ ጥቂት ልንላችሁ ወደናልና አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። እስኪ እነዚህን ጥያቄዎች በማንሳት ወደ ጉዳያችን እናምራ። የሞቱ ሰዎችን ከመቁጠርና ከማስቆጠር በዘለለ መንግስት ምን ተግባራትን እየፈጸመ ይገኛል? ቫይረሱ በኢትዮጵያ ሳይሰራጭ ብሎም ገና ወደ ሀገራችን ከመግባቱ አስቀድሞ የገንዘብና የቁሳቁስ እርዳታ ሲጎርፍልን ነበረ። ጉዳዩ ገና አሳሳቢ ከመሆኑ አስቀድሞ የቻይና የሕክምና ባለሙያዎች ወደ ሀገራችን ገብተው ነበር። እርዳታቸውን ለማስታወስ ያህል የዓለም የገንዘብ ድርጅት ወይም IMF 411 ሚሊዮን ዶላር፣ ዩናይትድ ኪንግደም 19 ሚሊዮን ፓውንድ፣ ዓለም ባንክ 83 ሚሊዮን ዶላር፣ ሳውዲ አረቢያ 140 ሚሊዮን ዶላር፣ አሜሪካ 2 ሚሊዮን ዶላር፣ ቻይና 8 ሚሊዮን ዶላር፣ ቢል ጌትስ 600 ሺህ ዶላር እና ሌሎችም ከገንዘብ በተጨማሪ የበርካታ ቁሳቁስ ድጋፍ አድርገውልናል። ይህ ሁሉ እርዳታ ሲጎርፍ የነበረው የቫይረሱ ስርጭት በሀገራችን ብዙ ባልተዛመተበት ጊዜ ነበረ። ይህን ያህል ኢትዮጵያውያን በቫይረሱ ሊያዙ ይችላሉ በሚልም እንደ ጃክማ ያሉ የዓለም ባለ ሀብቶች ያልበላቸውን እያከኩ ሲናገሩ ሰምተናቸዋል። በሚሊኒየም አዳራሽ የተነጠፈው ያልጋ ብዛትም ቢሆን በርካታ ኢትዮጵያውያን በቫይረሱ ይያዛሉ የሚለውን ቅድመ ግምት ያጠናክረዋል። ይህ ሁሉ ሲነገርና ሲደረግን ኢትዮጵያውያን እንደ ተገመተልን በቫይረሱ ወረርሽኝ ሳንጥለቀለቅ ቀረን። በድንገት ግን ቁጥሩ ያሻቅብ ጀመረ። በየዕለቱ የሚወጣው የተያዦች ሪፖርት ቁጥር 100ን መዝለሉ እየተለመደ መጣ። ታዲያ ይህ ድንገተኛ የሆነ የቁጥር ማሻቀብ እንዴት ሊከሰት ቻለ? ቀደም ሲል በእርዳታ ስም እየታሸጉ የተላኩልን ቁሳቁሶች አንዳንዶች ጠርጥረውት እንደነበረው በእርግጥ ቫይረሱን ሊያስፋፉ በመቻላቸው ነው? አስቀድሞ ዜናው ሲበሰረን ብዙ ተስፋ ጥለንበት የነበረው የኢትዮጵያ የባህላዊ ሕክምና ጉዳይ ለምን የውሃ ሽታ ሆኖ ቀረ? እና ሐኪም አበበች በአሁኑ ወቅት በምን ሁኔታ ላይ ናቸው? መንግስት በየዕለቱ የሟቾችንና በቫይረሱ የተጠቁ ሰዎችን ቁጥር ከመግለጽ ባሻገር በተጨባጭ መፍትሄው ላይ ምን እየሰራ ነው? የዓለማችን ስጋት ሆኖ የቀጠለው ቫይረስ መነሻ በሁለት ጎራ የተከፈለ ሲሆን እነርሱም አንደኛው ከእግዚአብሔር የተላከ መቅሰፍት ነው የሚል ሲሆን፣ ሌሎች ደግሞ ይህ የኢሉሚናቲዎች የዓለምን ህዝብ ቁጥር ለመቀነስ ተብሎ ሆን ተብሎ በላብራቶሪ ውስጥ የተፈጠረ ቫይረስ ነው ይላሉ። የዛሬው መርሃ ግብራችን ዓላማ በመነሻው ላይ ብዙ ለማለት ሳይሆን ሆን ተብሎ የተፈጠረ ነው የሚለውን ሐሳብና በሀገራችን እየተስተዋለ የሚገኘውን የወረርሽኙን ሁኔታ በማያያዝ ወደ አንድ አቅጣጫ ማምራት ነው። ከወራት በፊት ዳንኤል ቶማስ ከአንድ የሕክምና ባለሙያ ጋር ቆይታ አድርጎ ነበረ። የዶክተሩን እውነተኛ ማንነት ለደህንነታቸው ሲል ግልጽ ባያደርግም በቫይረሱ ዙሪያ የተናገሩት ነገር ግን አሁን በተግባር እየተከወነ ይገኛል። እሳቸው እንደተናገሩት ከሆነ ቫይረሱ የዓለምን ህዝብ ቁጥር ለመቀነስ ተብሎ የተፈጠረ ስለመሆኑ በቂ ማስረጃ በእጃቸው ላይ አለ። መድኃኒቱ ፈጥኖ እንዲገኝ ያልተፈለገውም ለዚህ ነው ይላሉ። ከዚህ በተጨማሪ ደግሞ መድኃኒቱ አለን የሚሉ ሰዎች እንዲወገዙ እየተደረገ ነው። ማንም ሰው በግሉ በመረጠው መንገድም እንዲታከም እየተደረገ አይደለም። ዶክተሩ አያይዘውም ከመተንፈሻ አካላት ጋር በተያያዘ የሚከሰቱ ማናቸውንም አይነት ቫይረሶች፣ በሽታዎችና ወረርሽኞች ኢትዮጵያውያን በቀላሉ ሲፈውሱት የኖሩት ነው። የባህል ሐኪሞች ይህ በቀላሉ የሚድን በሽታ እንደሆነ ያውቃሉ። መድኃኒቱ አለን እባካችሁ እያሉ የለመኑም አሉ ብለዋል። ሐኪም አበበች በአንድ ወቅት ኢትዮጵያ ውስጥ ማንኛውንም አይነት በሽታ መፈወስ የሚችሉ የእጽዋትና የማዕድን አይነቶች እንዳሉ ተናግረው ነበር።
ታዲያ አሁን ቁጥሩ እንዲህ ባሻቀበበትና የሟቾች ቁጥርም እየበረከተ በመጣበት በዚህ ጊዜ የባህል ህክምናችን ጉዳይ ለምን የውሃ ሽታ ሆኖ ቀረ? መንግስትስ ለምንድን ነው ትኩረት ሊሰጠው ያልቻለው? ይህ ጉዳይ ወደ ተነገረው ዓለም አቀፍ ሴራ እየመራን ይገኛል። በዚህ ሐሳብ ዙሪያ አቅሉስ ጥበቡ የተባለ ሰው በሶሻል ሚዲያ ላይ ያቀረበው ጽሑፍ ከሐሳባችን ጋር የሚታረቅ ነውና እስኪ እንደሚከተለው እናቀርብላችሁ። መንግስታችን ሀገር በቀል ዕውቀቶችን ከዘመናዊ ዕውቀት ጋር አቀናጅቶ በከፍተኛ ስርጭት ላይ የሚገኘውን ወረርሽኝ ለመግታትና በወረርሽኙ የሚጎዱ ዜጎችን በፍጥነት ለመታደግ የጀመረውን መንገድ በማን አስገዳጅነትና በምን ቅድመ ሁኔታዎች እንዳስቆመው በግልጽ ለህዝቡ ማሳወቅ እንዳለበት አምናለሁ። ለጊዜው እናታችን ሐኪም አበበችን ጨምሮ ሌሎች አንዳንድ የባህል ህክምና ወይም መድኃኒት አዋቂዎች ከሁለቱም ሚኒስቴር መስሪያ ቤቶች በአንዳንድ የባህል ህክምና ወይም መድኃኒት አዋቂዎች በተለይም በእናታችን ሐኪም አበበች እምነት መንግስት አገር በቀል ዕውቀቶችን ከዘመናዊ የህክምና ግኝቶች ጋር በማስተባበር ህብረተሰቡን በአስቸኳይ ከወረርሽኙ ለመታደግ የጀመረውን መንግስታችን ሀገር በቀል ዕውቀቶችን ከዘመናዊ ዕውቀት ጋር አቀናጅቶ በከፍተኛ ስርጭት ላይ የሚገኘውን ወረርሽኝ ለመግታትና በወረርሽኙ የሚጎዱ ዜጎችን በፍጥነት ለመታደግ የጀመረውን መንገድ በማን አስገዳጅነትና በምን ቅድመ ሁኔታዎች እንዳስቆመው በግልጽ ለህዝቡ ማሳወቅ እንዳለበት አምናለሁ። ለጊዜው እናታችን ሐኪም አበበችን ጨምሮ ሌሎች አንዳንድ የባህል ህክምና ወይም መድኃኒት አዋቂዎች ከሁለቱም ሚኒስቴር መስሪያ ቤቶች ጋር ያላቸው የትብብር ስራ ግንኙነት በቂ ባልሆነ ምክንያት እንዲቋረጥ ተደርጓል። በአንዳንድ የባህል ህክምና ወይም መድኃኒት አዋቂዎች በተለይም በእናታችን ሐኪም አበበች እምነት መንግስት ሀገር በቀል ዕውቀቶችን ከዘመናዊ የህክምና ግኝቶች ጋር በማስተባበር ህብረተሰቡን በአስቸኳይ ከወረርሽኙ ለመታደግ የጀመረውን እንቅስቃሴ የገታው ኢትዮጵያ ወረርሽኙን ለመከላከል ያስችላታል የተባሉ የገንዘብና የህክምና ቁሳቁስ እርዳታዎች ከውጭ ባለሀብቶች መጉረፍ በጀመሩበት ማግስት ነው። መንግስት በሀገር በቀል ዕውቀቶችና የባህል ህክምና ግኝቶች ላይ ተጥሎ የነበረውን ተስፋ ከውጭ ባለሀብቶች በጎረፉ እርዳታዎች ሙሉ በሙሉ እንዲዳፈን አድርጎታል። ወረርሽኙን በሀገር በቀል ዕውቀቶችና የባህል መድኃኒት ግኝቶች ጎን ለጎን ለመከላከል የወጣውን የቅድመ ዝግጅት እቅድ መንግስት በከፍተኛ መነሳሳት ላይ የነበሩትን ባለሙያዎች ሳያማክርና ሳያወያይ በድንገት ሰርዞታል። ይህም ወረርሽኙን እንደ አገር ለመከላከል የሚያስችሉ ከውጭ ባለሀብቶች የተተለተሉ እርዳታዎችን ለመቀበል ሲል ብቻ እንደ ቅድመ ክራይቴሪያ እነዚህን የሀገር በቀልና የባህላዊ መድኃኒት ግኝቶችን ማዳፈን እንደመረጠ ያለ ጥርጥር ያሳያል። የውጭ ባለሀብቶቹም በተከታታይ ለኢትዮጵያ መንግስት ያጎረፉትን እርዳታ እነዚህን መሰል ሀገር በቀል ዕውቀቶችን የባህል መድኃኒት ግኝቶችን መነሻነት በአገር ውስጥ ወረርሽኙን ለመከላከል የሚከናወኑ ፕሮጀክቶችን ማስቆም ዋና ግባቸው የማይሆንበት ምንም መንገድ የለም። ለመንግስትም አዋጪው መንገድ የትኛው ነው የተባለ እንደሆነ ያለምንም ማወላዳት ከውጭ የጎረፈውን እርዳታ ለመቀበል በአገር በቀል ዕውቀት ላይ የተመሰረቱ እንቅስቃሴዎችን ማስቆም ነው። በአገር በቀል ዕውቀቶችና የባህል ህክምና መድኃኒቶች ወረርሽኙን ለመከላከል ርብርብ ማድረግ ህዝብን እንጂ ለመንግስት የሚያስገኘው አንዳችም ጥቅምም ሆነ ፖለቲካዊ ትርፍ የለም። እንደውም እንዲህ በመሰለው የአገር በቀል መፍትሄ ወረርሽኙን ለመከላከልና ህዝቡን ለመታደግ መሞከር የዓለም መንግስታትንና ባለሀብቶችን ሊያስከፋ ይችላል። በመንግስትም ላይ ጥርስ ነክሰው የማዕቀብ ክልከላና ናዳ ሊያወርዱበት እንደሚችሉ ጥርጥር የለው። በተጨማሪም ከውጭ መንግስታትና ባለሀብቶች የሚገኙት ብዙ አይነት እርዳታዎች በተለይ የሚሊዮን ዶላር እርዳታዎች ለዝርፊያ አመች ሁኔታን የሚፈጥሩ በመሆናቸው በመንግስት በኩል ተመራጭ የማይደረጉበት ሁኔታ የለም። በመሆኑም በሀገር በቀል ዕውቀቶችና የባህል ህክምና ግኝቶች ወረርሽኙን ለመከላከል የተጀመረው ርብርብ
መንግስት ወረርሽኙን በሚገባ ለመቆጣጠር የሚያስችል በቂ አቅም ላይ ይገኛል በሚል ምክንያት እንዲደናቀፍ ተደርጓል። ለህዝብ ጥቅምና ለቀጣይ የሀገር መጻኢ እድል ሳይሆን ከፖለቲካዊ ትርፎችና ጥቅሞች አንጻር ሀገራችን ከውጭ መንግስታትና ባለሀብቶች በሚጎርፉላት እርዳታዎች ብቻ ተወስና ወረርሽኙን ለመከላከል ትገደዳለች ማለት ነው። የትኛው የመከላከያ መፍትሄ ይሻላል የተባለም እንደሆነ መልሱ ፖለቲካዊ ሆኖ ይቆያል። እጃችንን አጣጥፈን እስከምናልቅ ድረስ መቀመጥ እንደሌለብን ይስማኛል። በቀጣዮቹ ጥቂት ጊዜያት በተወጀው ያስቸኳይ ጊዜ አዋጅ ስር እንደማጠናከሪያ ሆኖ ይህ የባህል ህክምና መድኃኒት ጉዳይ ከናንካቴው ከሌሎች ክልከላዎች ሁሉ በሚልቅ መልኩ መታገዱ የማይቀር ይሆናል። ህዝቡ እነዚህን ጉዳዮች ያነሳ መወያየት ከጀመረና መፍትሄ መለዋወጥ ከቻለ ከውጭ የጎረፈው የገንዘብና የህክምና ቁሳቁስ እርዳታ አፈር ሊበላው ይችላል። በሂደት መንግስታችን በውጭ መንግስታት ፊት ያለውን እምነትና ተቀባይነት ጥላሸት ሊቀባበት እንዲሁም በስልጣን የመቆየቱን እድል ሊያጠብበት ይችላል። ያ ከመሆኑ በፊት ግን መንግስት እጅግ ጥብቅ የሆኑ ገዳዎችንና የክልከላ አዋጆችን በማውጣት በባህላዊ መንገድ ወረርሽኙን የመከላከል ተስፋዎችን በጥቂት ጊዜ ውስጥ ሊያመክናቸው ይችላል። ስለ ባህላዊ የህክምናና የመድኃኒት ጉዳዮች አስመልክቶ በምንም አይነት መንገድ ውይይት ማድረግ ሊያስገድል በሚችል ቅጣት መታጠሩ እንደማይቀር ወቁ። ይህ ጉዳይ ለብዙ ሰዎች የፖለቲካ አሊያም ለስልጣን ጥማት የሚሰነዘር ሐሳብ ሊመስላቸው ይችላል። ግን ጥያቄው በፍጹም ስልጣንን ከመፈለግ ብሎም የሌሎችን የፖለቲካ ኃይሎች ፍላጎት ለማንጸባረቅ የተሰነዘረ አለመሆኑን ሁሉም ሰው እንዲረዳልኝ ፈልጋለሁ። እለምናለሁ። መጪው የመንግስት ትልቁ እርምጃም ሆነ አላማም ይኸው ነው። ደርሶ በአይናችሁ ማየታችሁ ስለማይቀር መከራከራችን ጉንጭ ማልፋት ይሆናልና አልፈዋለሁ። ዞሮ ዞሮ እዚህ ጋር እንዲሰመርበት የተፈለገው ሐሳብ ጉዳዩን ለፖለቲካዊ ትርፍ ብዬ እንዳነሳሁት አድርጋችሁ እንዳትቆጥሩብኝ ማሳሰቤን የሚመለከት ነው። እንዲህ ያለው አረዳድ ከቶም የሚያግባባን አይሆንምና። እናታችን ሐኪም አበበች በአገር በቀል እውቀቶች ወረርሽኙ ስለመከላከልም ሆነ ስለባህላዊ መድኃኒቶች አስመልክቶ አንዳችም አይነት መረጃ ለህዝቡ ይፋ እንዳያደርጉ ከመንግስት በተለይም ከሁለቱ ሚኒስቴር መስሪያ ቤቶች ጋር ወረርሽኙን በአገር በቀል እውቀቶች ለመከላከል ስለጀመሩት እንቅስቃሴ በሚመለከት ሐሳብ እንዳይሰነዝሩ እገዳ ተደርጎባቸዋል። እናታችን ሐኪም አበበችን ፈልጓቸው አታገኙአቸው። የግል ሚዲያ ባለቤቶች እንደ ሀገር በዚህ ጊዜ የተደቀነብንን ፈተናና መከራ መወጣት ማለፍም እንድንችል ኃላፊነታችሁን ተወጡ። የወረርሽኙን ከፍተኛ ስርጭት በቁጥር በቦታ በሁኔታዎች አገናዝቦ ለህብረተሰቡ ማስረዳት መረጃዎችን በየወቅቱ ማድረስ በርግጥም ጥሩ ተግባር ነው። የሚዲያም ኃላፊነት ነው። ህብረተሰቡ ራሱን ከወረርሽኙ መከላከል ስለሚችልባቸው ጉዳዮች መረጃዎችን ቶሎ ቶሎ በማድረሳችሁ በርግጥም ልትደነቁ እንጂ ልትወቀሱ እንደማይገባም ናለው። ግን እስከ መቼ በዚህ ተግባር ብቻ ተወስናችሁ ትቀጥላላችሁ? የቫይረሱ ስርጭት በቁጥር 10 በደረሰበት ወቅትና መቶዎችን እያለፈ በመጣበት ወቅት የሚዲያ እንቅስቃሴና ተግባራችሁ አንድ አይነት ነው። ያው ነው ኮረርሽኙ ከፍተኛ ስርጭትና መስፋፋት አንጻር የሚዲያ ኃላፊነታችሁ መክበድ የለበትም? መምረርስ የለበትም? እና የግል ሚዲያ ምን እያረጋችሁ ነው? ምን ይሻለናል? ፍጠኑ። የሀገር በቀል እውቀቶችና የባህል ህክምና መድኃኒቶች ህብረተሰቡ ተጠቅሞ ከማለቅ እንዲድን ተረባረቡ። እናታችን ሐኪም አበበችና የመሳሰሉትን የባህል ህክምናና መድኃኒት አዋቂዎችን የየዕለት ጉዳያችሁ አድርጓቸው። እነዚህን ባለሙያዎች እያደናችሁ በማቅረብ የዘወትር አጀንዳችሁ በማድረግ ከህብረተሰቡ ጋር በጊዜ ያገናኟቸው። የወረርሽኙ መከላከያና መፈወሻ መድኃኒቶች አሉ። ህዝቡን ከመድኃኒቶቹ ጋር አገናኙት። ድፈሩ፣ ቁረጡ፣ ወስኑ። ወገናችሁን የማዳን ቀዳሚው ኃላፊነትና ተግባር የእናንተ እንደሆነ ወቁ።
ነገም በታሪክ የመጀመሪያ ተወቃሾች እናንተው እንደሆናችሁ ተረዱ። አሁንም የጠበበ ጥቂት ጊዜ ያለን እንጠቀምበት። ከአምላካችን በታች እንደሌሎች ህዝቦች የሚጠብቀንና የሚቆምልን ማንም የለም። ለራሳችን ያለነው ራሳችን ብቻ ነን በማለት አቅሎስ ጽሑፉን ያጠናቅቃል። የተወደዳችሁ ኢትዮጵያውያን ወገኖቻችን፣ በርግጥ ኢትዮጵያን በዘመናት ውስጥ ከሚቃጣባት ሴራ ሲጠብቃት የኖረው ፈጣሪዋ ዛሬም ጋሻና መከታዋ እንደሚሆን በጽኑ እናምናለን። አዎ የሚጠብቃት ከቶውንም አያንቀላፋም። ይሁን እንጂ አንድም ወገናችን በዚህ ቫይረስ እንዳይሞት፣ አንዳችንም እንዳንጎዳ ከኛ የሚጠበቅ ነገር አለ። እርሱም ዋናው ጸሎት ሲሆን፣ ሁለተኛው ግን እግዚአብሔር አምላክ ለእናት አባቶቻቸውን የሰጠውን ጥበብ የባህል ሕክምናችንን ጉዳይ ከምን ላይ እንደደረሰ እንደ ዜጋ መብታችን ነውና መጠየቅ አለብን። በባህላዊ ሕክምና የመታከምና የመጠቀም ብሎም የመዳን እድል ያላቸው ወገኖቻችን መንገድ ሊዘጋባቸው አይገባም። ሊሞቱ አይገባም። ሴራው ይብቃ ማለት ይገባናል እንላለን። ስላዳመጣችሁን እናመሰግናለን።